አማራ ብዙሃን መገናኛ ድርጅት የ2013 ዓመተ ምህረት የገናና የጥምቀት በዓልን ከርሶ ጋር በድምቀት ለማክበር በገቢ መጋራት መርህ መሰረት ለየት ያሉ የመዝናኛ ዝግጅቶችን ከአጋራ አካላት ጋር በጋራ ማዘጋጀት ይፈልጋል። በመሆኑም አብራችሁን መስራት የምትፈልጉ አጋራ አካላት ፕሮፖዛላችሁን ለገና በዓል እስከ ታህሳስ 10 2013 ዓመተ ምህረት እንዲሁም ለጥምቀት በዓል እስከ ታህሳስ 20 2013 ዓመተ ምህረት ባሉት ተከታታይ የሥራ ቀናት አማራ ብዙሃን መገናኛ ድርጅት ፕሮሞሽንና ገበያ ልማት ዳይሬክቶሬት በአካል በመምጣት ወይም ደሴ፣ ደብረ ብርሃን፣ ደብረ ማርቆስ፣ ጎንደርና አዲስ አበባ በሚገኙ ቅርንጫፍ ጽፈት ቤቶቻችን ማስገባት የምትችሉ መሆኑን በአክብሮት እንገልጻለን። ለበለጠ መረጃ ስልክ 0582265732 0583208534 ይደውሉ ወይም በኢሜይል አድራሻችን amahapowan@gmail.com ይጠቀሙ። ለህብረተሰብ ለውጥ እንተጋለን። አማራ ብዙሃን መገናኛ ድርጅት።